إسرائيل لولد قنات بدوباي لبانوس بتاباكيو يهزبولا بدل بفت سمتشو تكات هسبتالوش تغوجوشن لماستناغر يتاقلو سيوان هزبولا بوستدوا صفاي يروكي تكات مكنيات بكتاناو وطرات مباباسو تنغروال ሂዝቦላ ወደ ሰሜን እስራኤል ከ300 በላይ ሮኬቶችን በመተኮስ በሰጠችው ምላሽ 6 ሰዎች ቆስለዋል ሲል ጦሩ አስታውቋል። ጥቃቱ የተፈጸመው ሰኞ ዕለት እስራኤል በደቡብ ሊባኖስ ላይ ባካሄደችው የአየር ድብደባ ወደ 500 የሚጠጉ ሰዎች ህይወት ማለፉን ተከትሎ ነው። እስራኤል ሰኞ ዕለት በሊባኖስ ላይ የፈጸመችው ጥቃት በአገሪቱ ላይ ካለፉት 10 ዓመታት ውስጥ ከተፈጸሙ ጥቃቶች እጅግ የከፋ እንደሆነ ጭምር ተናግሯል። በጋዛ ጦርነት ምክንያት በእስራኤልና በሂዝቦላ መካከል በተቀሰቀሰው ድንበር ተሻጋሪ ጦርነት አብዛኞቹ የሂዝቦላ ታጣቂዎች የሆኑ በመቶዎች የሚቆጠሩ ሰዎች የሞቱ ሲሆን በሁለቱ ሀገራት የድንበር አካባቢዎች የሚኖሩ በ10 ሺህ የሚቆጠሩ ሰዎች ደግሞ ተፈናቅለዋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ መንግስት በሊባኖስ ያለውን ቀውስ ለማስቆም በዚህ ሳምንት በተባበሩት መንግስታት ድርጅት ተጨባጭ የሆኑ ቅዶች እንደሚያቀርብ መግለጽ ዋሽንግተን ጥቂት ተጨማሪ ወታደራዊ አባላትን ወደ ክልሉ እንደምትልክ አስታውቃለች። በብራሰልስ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ግጭቱ ወደ ሙሉ ጦርነት እየተቀየረ መሆኑን ያስጠነቀቁ ሲሆን በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ በሁለቱ ሀገራት መካከል የተከሰተው ግጭት ለሲቪሎች የከባድ ስጋት ሆኗል ሲሉ ገልጸዋል። ሂዝቦላ ሐማስ መስከረም 26 በእስራኤል ላይ ወሰደውን ድንገተኛ ጥቃት በመደገፍ ወደ እስራኤል በርካታ ሮኬቶችን በማስወንጨፍ ተከትሎ በሊባኖስና እስራኤል ድንበር ያለው ውጥረት ከባለፈው ዓመት ጀምሮ እየተባባሰ መሆኑን በጋዛ የተኩስ አቁም እስካልመጣ ድረስ ወደ ኋላ እንደማይለም ተናግሯል። ሁለቱ ቡድኖች በኢራን የሚደገፉ ሲሆን በእስራኤል በእንግሊዝና በሌሎች አገራት ደግሞ በአሸባሪነት ተፈርጀዋል።